ቻችን የዛሬው በጣም ባሪፍ ነው። ተሰከነ ይተራ እንግዲህ ቤቢስ ካን ዳኮረፌ ነው። ተቆጥተይ ለማንኛውም ይሄን ቪዲዮ ላይክ በማድረግ ቤተሰባችሁ ይሄን ቪዲዮ ላይክ በማድረግ ተባበሩ። ቤተሰብ ካልሆናችሁ ደግሞ ሰብስክራይብ ሼር ያደርጋችሁ ተባበሩ። በቪዲዮስ ካን አቆሙኝ ትንብልብ ሲጨርሻ ዝግብ አይ በቃ ነው ደርቻለን ይመቻችሁ። ስለዚህ ነው ያሳፈራል። በብጃት ይበቃ። ይቅርታ ቤተሰቦች እንግዲህ ብሎ ባረጋልሽ ማይክሮፎን እስካሁን ለነግርሽም የለኝ እንግዲህ አስተካክል። በብታይ እንዴት አደረገኝ? በብታይ በጣም አስቸንከትሽም በቃ ሻት ይካ ለጥም ማለት ይቅርታ። እሺ ገለ ይርታለ እንደዚህ ነቀል አይቀልልም። በማርያም ተይ ያትፊ ይችላል Just... Yep, that's me. You're probably wondering how I ended up in this situation. አሪፍ ሰላም ሰላም ለነጩ ሰላም ሰላም ለቱቴቱ ቤተሰቦቻችን እንደምን ደህና ናችሁ? ተሰብሩ ፍሪስ እሺ ትገንተ ነው ግን ቢዘነ ነው እኮ ድምጻችን ያበላሽብን እኮ አንተ ቶሎ ነው እሺ ትልቁኝ ቤት ሰውጣችን እንደናችሁ ደህና ናችሁ? እኔ አሁን ብቻ መጥቻለሁ። ቤቢ ጥርስ ሊበው ሸጥቷል። አሁን ቪዲዮ ልንሰራ ነው። እስካሁን ደግሞ ፕራንክ እንደማንሰራራ ብቻ ፕራንክ ለመስራት አይመቸንም ነበር። ለምን እዚህ ክፍል ውስጥ ለማሰናዳት ምናምን መብራት ምናምን ለማብራት አይመቸንም። ግን አሁን ሌላ ቪዲዮ ልንቀር ስለሆነ ላይቱንም ራስ አስተካክሎልኝ ካሜራውንም ራስ አስተካክሎልኝ ከታዝናቢ ነው የምሰራው። የማረገው ምንድነው መሰላችሁ? አራቂ ቀደም ልንሰራ ስንል ቶሎ እንስራና አሞኛል እናም ቢዮ ነበር ማለት ነው። ለዛ ቪንቶ ይያለ አቂ ደም አስተዋቂ ለለው ለዛ ተከታተሉ። ምን? በል አጂ ምን ነው እሱ? ሰከብ እንጂ ወደስ ደግ በኢየሱስ ስም በል አንቺ
ደንኩ ብዝና ልኝ አንቀርጸው ነበር ግን አሁን ግን ተሽሎሻል ለዚህ ተረፍልኪ ብርድ ልብሱን ተያ የምርሽ ነው ሬስቲ ንጋሽ በምን እንዴት ነው የሚያደርግሽ አሁን ከዚህ ቤት እንደዚህ አረስቶክስ ታውቂያለሽ ሽኑጣ በቃ ሆስፒታል ነው ብቻ ሽኑ ቢሆን እና ለሊት እኮ የሚሰራ ሆስፒታል አለ የምርሽ ነው ደም እኮ ነው አስተውቹ ቤብ ተነሽሽ እሺንኪ ውሃ ጠጭበት ብለው ትንሽ ብብ አንቺ ብብ ብብ ቤብ ገና አታተኩሽ እኮ ምን
ማርያም ሸለ ከደብራስክ ማታብተል ካሜራናስተከ እና ሌላ ቪዲዮ እንድንሰራ ነበር እኮ የኖርሽ expect the unexpected selish ras madat by the way sraim betam yakallelish yim takal demu malo mintin nebetal ngarat betamirfet endianum sarashin yene weakness yaw selamodish seledenegetkun unji ko no balafo atserilinum bibimi anko biye neber esse mariamana demu be timbut wasting tonas mitingri comment leila prank nam kefelegatu izene tagatami stetekimi chigir yellum kef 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 yele prank nam anyo ndezi taregallesh bi expect selamal aregno gen yo jiten gatgeto neber dem sitetefa balemu negrosh neber nantima yejil kaldin ingelderechu betam malet sinten mi serra murto ni ለማንኛውም እና ለዲት ሰሞስ ምንተስ በጣም ነው የሚያስጠላው ፕራንክ ማለት በእንደዚህ አይነት ቤት ሲሆን ያስደነግጣል እኔ ግን ቆጨኛው ብትደርስ ነበር አጥቶ ታጥቀታለሽ ታለሽ እኔ ግን ዘንድ ነው እንደዚህ ነው ማለት ነው እንዴ እንዴ ነው ዝክንዲሽ ይደል ችግር የለውም እኔ ይችላል እዚህ ክብሩ ዘሰራ ማለቀው ስላቹ ተውት ብቻ አሽን ገና ዘሪው ፕራንክ በተሳካ በተጠነቀቀ በጸደው የቢቢን እንባ አምጥተ እኔ እንዴት ጨጓራ የቢቢን ተልቀ መሰል ግዳም ኩንጂ ታመሽ አልታመም ኩንጂ ሰይ ተቀቅለስ በሰይ ይርኝ ታመሽ በማንኪታ ለምን እዚህ ጋር እንደማደርግ መስል ያርኩ ይመጣጭ ወደቻለሁ ሌላ ፕራንክስ ከመነገነ ወይ ሌላ ቪዲዮስ ከመነገነ እሺ ወይ ምን አደግኝ እንደዚህ ነገር ማለት ነው እሺ ወራሽ ይበለ ይመጣጭ ኖ ሌላ ቪዲዮስ ከመነገነ እሺ በሌላ ቪዲዮ ግን መጀመሪያ በደንብ እንዳገኘው ከነገርኩ አይ ሰርቶላታል ግን ተውጭ ስንት ጊዜ ይቀር መሰላችሁ ስንት ጊዜ እኔ ካምባ ካልሞተች አለም ነው በዚህ አጋጣሚ ምንግራችሁ ነገር የኔን ፕራንክ ተብቁት ደሞች እሷ እንደዚህ ከሰራች ጉር ነው ማለት ነው ማይሰራኝ ዝም በል እሺ ለማንኛውም ሻው ነው ዳጇል በሌላ ፕራንክ ወይንም በሌላ ቪዲዮስ ከመነገረኝ የምናጫጭ ነው ዳጇል